ለአንድ ዲቪ አመልካች ወሳኝ ከሆኑ ነገሮች መካከል አንደኛውና ዋነኛው DS260 ፎርም መሙላት ነው። አንድ ሰው የዳይቨርሲቲ ቪዛ ወይም የኢሚግራንት ቪዛ አሸናፊ ቢሆን በቀጥታ ይህንን የኦንላይን ማይግራንት ቪዛ ኤንድ ኦንላይን ሬጂስትሬሽን አፕሊኬሽን ወይም ደግሞ DS260 መሙላት ይጠበቅበታል። ይህንን ካልሞላ ምንም አይነት ቀጣይ ፕሮሰስ ስለማይኖረው ውድ የቻናል ቤተሰቦች ይህንን ቪዲዮ ከመጀመራችን በፊት ሁላችንም ላይክ እናደርገዋለን። አሁን ወደ ቪዲዮ በዛሬው ቪዲዮ እንዴት አድርጋችሁ ይህንን DS260 ወይም በሌላ ስሙ ኦንላይን ኢሚግራንት ቪዛ ኤንድ ኦንላይን ሬጂስትሬሽን አፕሊኬሽን የሚባለውን ፎርም እንዴት እንደምትሞሉ እናያለን ማለት ነው። ምናልባት እንግዲህ ግልጽ እንዲሆን ይህንን ፎርም በሁለት ፓርት አድርጌዋለሁ። አንደኛው ፓርት ግልጽና አጭር የሆነ ባለ 11 ፔጅ ነው ማለት ነው። ከዩኤስኤ የውጭ ጉዳይ ቢሮ የወጣ ዶክመንት ነው። ያ ማለት እንግዲህ በውስጡ የተለያዩ ፎርሞች የሚሞሉ አሉ። ነገር ግን አጠር ባለ መልኩ የተቀመጠ ዶክመንት ነው። እንደምታዩት እንግዲህ ግልጽና አጭር በሆነ መልኩ ማለት ነው። እነዚህ ነገሮች በደንብ ማየት ይጠበቅባቸዋል። ሁለተኛው እንግዲህ ራሱ ሆኖ ነገር ግን ከመጀመሪያው ስታርት ብላችሁ ወደ ብራውዘራችሁ ገብታችሁ አፕሊኬሽኑን ፕሮሰስ ከምታደርጉበት ጀምሮ እስከ መጨረሻው አክሴፕትድ እስከምትደረጉ ድረስ ያለ ፎርም ነው ማለት ነው። ስለዚህ ከመጀመሪያው እስከ መጨረሻው ሳምፕል ወስደን እናያለን። እሺ እንግዲህ እንደምታዩት ወደ ብራውዘራችሁ ትገቡና ወደ ሳይን ኢን ፔጅ እንገባለን። እሱም ማለት እንግዲህ DS260 አይቪ አፕሊኬሽን ብላችሁ ሰርች ታደርጉና በቀጥታ ሳይን ኢን እንድታደርጉ ይጋብዛችኋል ማለት ነው። ሳይን ኢን ፔጅ እንግዲህ ግዴታ አስፈላጊ የሆነ ነገር አለ። ለምሳሌ ኬዝ ነምበር ማለት ነው። ምክንያቱም ይህንን DS260 አፕሊኬሽን ፎርም መሙላት የሚችሉ የዲቪ አሸናፊዎች ወይም ደግሞ የኢሚግራንት ቪዛ አሸናፊዎች ብቻ ናቸው ማለት ነው። ስለዚህ ኬዝ ነምበር ግዴታ ነው ማለት ነው። ስለዚህ መጀመሪያው እንግዲህ እንደምታዩት US ዲፓርትመንት ኦፍ ስቴትስ ኮንሱላር ኤሌክትሮኒክ አፕሊኬሽን ሴንተር ይላል። ሳይን ኢን ፔጅ ነው። በመጀመሪያ እንግዲህ በሚላክላችሁ ኬዝ ነምበር አማካኝነት ማለት ነው ወይም ደግሞ ፈርስት ኖቲፊኬሽን ወይም 1NL በሚባለው ፎርም ወይም ደብዳቤ ላይ የተሰጣችሁ ኬዝ ነምበር ይኖራል ማለት ነው። ስለዚህ እሱን ኬዝ ነምበር ታስገቡና ኮንቲኒው ትሉታላችሁ ማለት ነው። እዚህ ጋር እንደምታዩት ኮንቲኒው ትሉታላችሁ። ከዛ በኋላ እንግዲህ የተለያዩ አማራጮች ይመጣሉ። እንደምታዩት ዌልካም ቱ ኮንሱላር ኤሌክትሮኒክ አፕሊኬሽን ሴንተር ይላል። እንደምታዩት ይሄኛው ኢሚግራንት ኦር ዳይቨርሲቲ ቪዛ ፖርታል ነው የሚባለው። ስለዚህ ከዚህ በኋላ ማንኛውንም ነገሮች አክሰስ የምታደርጉ በኬዝ ነምበራችሁና በኢንቮይስ አይዲ ነምበር ነው ማለት ነው። ኢንቮይስ አይዲ ነምበር ናሽናል ቪዛ ሴንተራችሁ የሚሰጣችሁ ነው። ኬዝ ነምበራችሁም ልክ እንዳሸነፋችሁ በቀጥታ አብሮ ኮንግራቹሌሽን ከሚለው ጋራ ወይም ተመርጣችኋል ከሚለው ጋራ አብሮ የሚመጣ ነው ማለት ነው። ስለዚህ እንግዲህ እዚህ ጋር እንደምታዩት please do not use the browser's back or refresh button while using the CEAC sites. Instead, use the navigation link on the page. You will lose information if you use the browser's back or refresh button and will need to log back into the application. በምንም ታምር ይሄንን አፕሊኬሽን እየሞላችሁ አንዳንድ ጊዜ ቢዚ ቢሆንባችሁ ባክ ወይም ደግሞ ሪፍሬሽ ማድረግ አይተበቅባችሁም። ስለዚህ ምንድነው የምታደርጉት ማለት ነው? ዌት ታደርጋላችሁ ወይም ደግሞ ተጠብቁታላችሁ። ካልሆነ ደግሞ ናቪጌሽን አሉ ወይም ምልክቶች አሉ ይሄንን ንካ የሚሉ ማለት ነው። እነሱን ነው የምትጠቀሙ። ስለዚህ ኬዝ ነምበር ታስገባላችሁ። ከዛ ኢንቮይስ አይዲ ታስገባላችሁ። አይ አም የሚላል እዚህ ጋር አይ አም ብላችሁ እዚህ ጋር እቺን ክሊክ ስታደርጓት አማራጭ ይመጣል። እሱን ታስገባላችሁ። ከዛ በመቀጠል ይሄኛውን ካፕቻ ወይም ካራክተር ለምሳሌ 5PCK WW ይላል። ስሞሉን በስሞል ካፒታሉን በካፒታል ሌተር ታደርጉና ታስገባላችሁ እዚህ ጋር ማለት ነው። ኢንተር ዘ ካራክተር አሻውን ይላል። ይሄን ታስገቡና ኮንቲኒው ትሉታላችሁ። እዚህ ጋር እንደምታዩት ይሄ ኮንቲኒው ትሉታላችሁ። ከዛ እንግዲህ ወደ ውስጥ ወይም ወደ ፖርታላችሁ ትገባላችሁ ማለት ነው። አሁን እንግዲህ ሰመሪ ኢንፎርሜሽን ይመጣላችኋል። ሰመሪ ኢንፎርሜሽን በሙሉ እንግዲህ የተወሰኑ መረጃዎች አሉ እዚህ ጋር እንደምታዩቸው add or remove applicants, add financial sponsor, change an applicant travel status, make fee payments, update contact information such as email address ይላል። እዚህ ጋር እንግዲህ እዚህ ፔጅ ላይ እነዚህ ነገሮች ምን ማድረግ ትችላላችሁ ማለት ነው መቀየር ወይም ደግሞ ማስተካከል ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ይሄው አፕሊኬንቱን
ሪሙቭ ወይም ደግሞ አድ ማድረግ ትችላላችሁ ፋይናንሻል ስፖንሰራችሁን አድ ወይም ሪሙቭ ማድረግ ትችላላችሁ አፕሊካንት ትራቭል ስታተስ ካለም እንዲሁ ማለት ነው ከዛ እንግዲህ በሙሉ እነዚህን መረጃዎች ከሞላችሁ በኋላ ጌት ስታርትድ ይላል አሁን እዚህ ጋር ነው ማለት ነው ቅድም ከመጀመሪያው ጋር ያሳየዋችሁ ነገሮች ይሄው ፐርሰናል ኢንፎርሜሽን አድሬስ ኤንድ ፎን ፋሚሊ ፕሪቪየስ ዩኤስ ትራቨል ፒቲሽነር ምናምን የሚሉት ከዚህኛው ከባላ 11 ገጽ ማለት ነው በሙሉ ይሄው ፐርሰናል አድሬስ ኤንድ ፎን ኢንፎርሜሽን ዶክመንት ኢንፎርሜሽን ወይም ደግሞ ዶክመንት የምታስገቡት ነገር ማለት ነው እንዲሁም ፕሬዘንት አድሬስ ሌሎች ነገሮች በሙሉ እነዚህ ነው እዚህ ጋር የምታስገቡት ተመሳሳይ ነው ይሄኛው እስከ ኤግዛምፕሉ ነው ማለት ነው ኢን ሞስት ኬዝ በቃ እነዚህ ነገሮች ነው የምታስተካክሉ ወይም የምትሞሉ ማለት ነው ከዛ እንግዲህ እንደምታዩት ወደ ውስጥ ገባላችሁ ብዙ ነገሮች አሉት ይሄው ፐርሰናል ኢንፎርሜሽን 1 ይላል ፐርሰናል ኢንፎርሜሽን 1 የሚለው ጋር እንግዲህ እንደምታዩት ኦንላይን ማይግራንት ቪዛ ኤንድ ኦንላይን ሬጂስትሬሽን አፕሊኬሽን ሱርኔም ይላል እዚህ ጋር እንደምታዩት ፐርሰናል ይላል ከዛ ፐርሰናል 1 ፐርሰናል 2 አድሬስ ኤንድ ፎን ቬሪፊኬሽን address and phone family previous years travel እያለ ይቀጥላል ወደ ታች ማለት ነው አሁን ይሄኛው ፔጅ የሚያሳየው ምንድነው ማለት ነው ፐርሰናል ኢንፎርሜሽን ነው ስለዚህ የመጀመሪያውን ሱርኔም ታስገባላችሁ እዚህ ጋር help የሚላል ይሄንን ማንበብ ትችላላችሁ given name አለ full name in native alphabet ይላል ይሄን ታስገቡለታላችሁ have you ever used other names ይላል ካለ ምናልባት እንደ ኒክኔም አይነት ማለት ነው ከዛ ጾታ ይጠይቃችኋል ሜል ፊሜል ትሉታላችሁ birth date እንግዲህ birth dateም ከሰርቲፊኬታችሁና ከፓስፖርታችሁ ጋር ቢሆን ይመከራል city of birth ይላል state ይላል ሀገራችሁን ታስገባላችሁ country origin of birth ይላል ይሄንም ታስገባላችሁ ማለት ነው ከዛ እንግዲህ ሴቭ ታረጉትና ታልፋላችሁ ማለት ነው next ትሉታላችሁ ሁለተኛው ላይ እንሄዳለን ይሄው personal information ቱ ላይ እንሄዳለን personal information ቱ ላይ በሙሉ የቅድሙን አይነት ታስገባላችሁ ለምሳሌ country origin ይላል ታስገባላችሁ ኢትዮጵያ ብላችሁ ወይም ደግሞ ያላችሁበትን ዶክመንት ታይፕ ምናልባት እንግዲህ ተጠቀሙ ዶክመንት ፓስፖርት ሊሆን ይችላል ዶክመንት አይዲ የፓስፖርቱን ቁጥር ማለት ነው country or authority that issue document ይላል ማንኛውን አውቶራይዝ ያደረገው ነው ተናገራላችሁ issue date እና expire date የተሰጣችሁበት ቀንና የኤክስፓየር የሚያደርግበትን ትሞላላችሁ ማለት ነው save and next ማለት ግድ ነው ማለት ነው save and next ማለት ቀጣዩ ደግሞ ምንድነው የሚሆነው present and previous address information part ነው ይሄኛው ደግሞ ማለት ነው ይሄው present and previous address information አሁን ይሄኛውን አድሬሱን ታስገባላችሁ አሁን ያላችሁበትን street address city state portal or zip code country እንዲህ ነገሮችን ትሞላላችሁ አሁንም እነዚህ መረጃዎች በሙሉ ያስገባችሁ save and next ትሉታላችሁ ማለት ነው ለምሳሌ እዚህ ጋር ይሄው present address street address 1234 ብለናል street address test ብለናል tst ማለት ነው ከዛ state or province ይሄኛው ችግር የለውም ኦፕሽናልም ስለሆነ country ለምሳሌ ኢትዮጵያ ከሆነ ኢትዮጵያ እዚህ ለምሳሌ አርጀንቲና ይላል ማለት ነው started living here ይላል መቼ ጀምራችሁ እንደሆነ ማለት ነው previous address ምናልባት ሌላ ቦታ ኑራችሁ ከሆነ ይሄንም ትሞላላችሁ ማለት ነው save and next ካላችሁት በኋላ ይሄን ከጨረሳችሁ በኋላ ወደ ቀጣዩ ትሄዳላችሁ ማለት ነው ባይዟይ በጣም በልኪ ነው አድካሚ ነው ይሄን ሁሉ 111 ገጽ አናይም ግን አትሊስት እነዚህ ነገሮች እስኪያልቁ ድረስ ይሄው personal address personal information address and phone page family previous US travel work or education or training petitioner security and background social security number እስከዚህ ድረስ ነው የምትሞሉት ማለት ነው ስለዚህ ይሄን ሁሉ እናንተ በጥንቃቄ ማለት ነው ለዛ ነው በጣም አድካሚ የሚሆነው ብዙ ከመሆኑ አንፃር ነው ማለት ነው ስለዚህ እናንተን የሚመለከተውን ፓርት በሙሉ የግድ መሙላት ይተበቅባችኋል ማለት ነው በሌላ አገላለጽ እንግዲህ እዚህ ጋር ስንመለከት በአጠቃላይ እነዚህ መረጃዎች እጃችሁ ላይ ሊኖሩ ግድ ይላል ማለት ነው ለምሳሌ personal address and phone information ይላል name provided full name in native language other name used sex current marital status date of birth እነዚህ በሙሉ ማለት ነው ስማችሁ በኔቲቭ ቋንቋ ሌላ ምናልባት ኒክኔም ካለ ጾታ marital status የጋብቻ ሁኔታ የልደት ቀን የልደት ቦታ የልደት ሀገር ወይም ክልል የልደት አሁንም ሀገር ወይም ካንትሪ ናሽናሊቲ
እኒ ነገር ወይም ዜግነት እኒ ነገሮች የግድ መሙላት ይጠበቅባችኋል ከዛ ዶክመንት ታይፕ ነው እንግዲህ ዶክመንት ታይፕ ለምሳሌ ፓስፖርት ልንል እንችላለን ዶክመንት አይዲ ፓስፖርት ቁጥር ማን ነው የሰጣችሁ ይሄን ዶክመንት ባለ ማለት አውቶሪቲው ማን ነው ኢትዮጵያ ሊሆን ይችላል ኢትዮጵያ የውጭ ጉዳይ ሚኒስቴር ዶክመንት ታይፕ document ID አሁንም country that issue document issuance date expired date በሌላ አገላለጽ ይሄ የተሰጣችሁበት ቀን የወጣበት ቀንና expired የሚያደርግበት ቀን ማለት ነው እንዲህ አይነት ነገሮች በሙሉ እዚህ ጋር ያሉት እነዚህ ናቸው ስለዚህ እዚህ ያሉት መረጃዎች በሙሉ እናንተ ጋር በእጃችሁ ሊኖሩ ይገባል ማለት ነው ውድ ቻናሌ ቤተሰቦች እንደ ሂንት ይሆናችሁ እንደው ነው ይሄንን ነገር ያዘጋጀውትኝ ምክንያቱም በኦንላይን ስለሆነ ሰሚት የምታደርጉት ወይም የምትሞሉት ሰዓትም ከመውሰድ አንፃር ምናልባት እነዚህ መረጃዎች ካሏችሁ ቀድማችሁ በጽሁፍም ሆነ በአንዳንድ ነገሮች ትይዙና ቀጥታ ወደ ኋላ ወደፊት ስለማይባል ቀጥታ ያን እየሞላችሁ ሴቭ ኤንድ ኔክስት ወይም ደግሞ ኮንቲኒዩ የሚለውን በመጠቀም ማለት ነው ወደ ቀጣዩ ገጽ ትሄዳላችሁ ማለት ነው ስለ ፕራይመሪ ፎን ነምበር ሰከንዳሪ ፎን ነምበር work phone number email address እንዲህ ነገሮችን ትሞላላችሁ contact information ወይም contact person address city state zip code phone number ምናምን አሁንም family information አለ family informationንም በሙሉ ትሞላላችሁ ማለት ነው የእናታችሁ የአባታችሁ ስም አጠቃላይ ሁሉንም ነገር ትሞላላችሁ ማለት ነው ስለዚህ DS260 በጣም አስፈላጊና ወሳኝ የሆነ ፓርት ስለሆነ ይህንን ካልሞላችሁ ቀጣይ ለኢንተርቪው ወይም ደግሞ ለቃለ መጠይቅ በምንም አይነት ሁኔታ ቀጠሮ አይያዝላችሁ ማለት ነው ስለዚህ እናንተ DS260 ስትሞሉ ነው እነሱ ደግሞ የናንተን ኢንተርቪው አፖይንትመንት አጀስት ማድረግ የሚችሉት ማለት ነው ውድ ቻናሌ ቤተሰቦች ይህንን ኮንሲደር አድርጋችሁ እዚህ ጋር ያሉት መረጃዎችን በሙሉ ትኩረት ሰጣችሁ ምናልባት እንግዲህ ራሳችሁ ላትሞሉት ትችላላችሁ በባለሙያ ወደ ኤምባሲ አካባቢ ጠጋ ባለ በባለሙያ ከዚህ በፊት ሞልቶ በሚያውቅ ሰው ልታስሞሉት ትችላላችሁ አይ ነው ምክንያቱም ይሄ ከባድ ስለሆነ ማንኛውም ሰው ላይሞላው ይችላል ግን መረጃዎቹን በሙሉ ይዛችሁ መቅረብ ተጠበቅባችኋል ለምትጠየቁት ጥያቄ መልስ መስጠት ይተበቅባችኋል ስለዚህ ይሄ DS260 ምናልባት የሞላችሁት ነገር እነሱ ጋር ኖቲፋይ ያደርጋል ስለዚህ የቀጠሮ ቀን የምትጠየቁት ጥያቄ መልሱ ከዚህ ጋር ማች ሊያደርግ ስለሚገባ ተቃራኒው ነገር እንዳትሰጡ ጥንቃቄ እንድታደርጉም በማለት ይሄ ያግዛችኋል ብዬ ስላሰብኩ ነው ማለት ነው እንግዲህ ወደ መጨረሻው ስትሄዱ ስለ ሶሻል ሴኩሪቲ ነምበር ምናምን ነው ይሄኛው እስካሁን ድረስ እኛ ሀገር ውስጥ ሆኖ ሶሻል ሴኩሪቲ ነምበር ስለሌለ እዛ ስትሄዱ ነው የምትዋጡት እሱም የሚሞላ ፓርት አለው ስለዚህ እነዚህ መረጃዎች በሙሉ ሚት ማድረግ ወይም ደግሞ ማሟላት ይተበቅባችኋል መረጃው እንዲደርሳችሁ በማሰብ ይሄንን ሳምፕል አታች አድርግላችሁና እናንተ ያያችሁትን ለማመዱታላችሁ ማለት ነው ስለዚህ ይሄንን 111 ገጽ ያለው ሳምፕል ከኮሜንት መጀመሪያው ቦታ ላይ የምታገኙበትን አድሬስ አስቀምጣለሁ እናንተ ብሮዝ ማድረግ ትችላላችሁ ማለት ነው ወደ ቻናሌ ቤተሰቦች እንግዲህ ለዛሬ ይህንን ያህል ኢንፎርሜሽን ከሰጣችሁ እናንተ ደግሞ ፈርዘር የሆነ ነገር ማሟላት ወይም ደግሞ መፈለግ ትችላላችሁ ማለት ነው ኤኒ ኩዌሽን ወይም ደግሞ ኤኒ ጥያቄ ካለ ኮሜንት ላይ አስቀምጡልኝ ወይም ደግሞ በቴሌግራም ገጼ መጠየቅ ትችላላችሁ እንወያያለን ግልጽ ያልሆነ ነገር ካለ ደግሞ እናወራለን ማለት ነው ለዛሬ እኔ በዚህ ጨረስኩኝ ቻው